ተማሪዎች እንዴት ናችሁ? አሁን ደግሞ የምናየው የፓይ ቻርት ወይም የክብ ግራፍ ተሰጥቶን እንዴት አድርገን የተለያዩ መረጃዎችን ከሱ ጨምቀን እንደምናወጣ ነው። ይህን ጥያቄ እንግዲህ ከሰባተኛ ክፍል መጽሐፍ ላይ ነው የተገኘው። እንደገና በእንግሊዝኛ አንብቤ ከዛ ደግሞ በአማርኛ ተረጉመዋለሁ። Ato Abebe's budget is shown below. How much is he spending in each category if his total expense is 1,500 birr? ይለናል። የአቶ አበበ በጀት ከስር ተቀምጧል። በጠቅላላ በወር የሚያወጣው 1500 ብር ከሆነ ለእያንዳንዱ መደብ ስንት ብር ነው የሚያወጣው? ይለናል። እንግዲህ የተሰጡን ዲግሪዎቹ ናቸው። አንደለ ፓይ ቻርታችን ይሄ ይሆንና ዲግሪዎቹ ናቸው የተሰጡን። በነገራችን ላይ ፓይ ቻርት እንደዚህ ሆኖ ባይሰራ ጥሩ ነው አይደለ? ቁጥሮቹ እነዚህ ዲግሪዎቹ መጻፍ የለባቸውም። እንደገና ደግሞ ቀለም ብንቀባቸው የተሻለ ነበር። እያንዳንዱን መደብ ማለት ነው ቀለም ብንቀባው ጥሩ ነበር። ነገር ግን በደንብ እንዲገባንና ከሰዓት አንፃር ብዬ ነው እንደዚህ ያስቀመጥኩት። ስለዚህ ይሄ እንግዲህ ለምሳሌ ለምግብ እዚህ ጋር ምግብ ብዬ አልጻፍኩበትም። ለምግብ 144 ዲግሪ ነው የተሰጠው እና እኛ ማወቅ የምንፈልገው ይሄ እንግዲህ 144 ዲግሪ ስንት ብር ነው? ማለትም ለምግብ የሚወጣው ስንት ብር ነው የሚለውን ጥያቄ ነው መመለስ ያለብን። ለምግብ ብቻ ሳይሆን ለቁጠባ፣ ለኪራይ፣ ለነዳጅ ስንት ስንት ብር ነው የሚወጣው? እና የተሰጠን መረጃ ቢኖር በጠቅላላ ይሄ 360 ዲግሪ በጠቅላላ ማለት ነው ለ1500 ብር ነው የሚውለው። ስለዚህ በጠቅላላ እነዚህ ሁላ ተደምሮ 360 ዲግሪ ይመጡ አይደለ? እነዚህ ሁላ ተደምሮ 360 ዲግሪ ከመጡ እነዚህን የሚወክለው ሙሉ 1500 ብር ነው። ስለዚህ አሁንም ክሮስ መልቲፕሊኬሽን በመጠቀም መልሳችንን እናገኛለን። እንግዲህ በፊት እንደተነጋገርነው 360 ዲግሪ እቺ ትንሽዬ ክብ ዲግሪ ማለት ናት። 360 ዲግሪ ለ 1500 ብር ነው አይደለ? 1500 በእንግሊዝኛ ልጻፈው 1500 ብር። ታዲያ 144 ዲግሪ ለስንት ብር ይሆናል የሚለውን ጥያቄ ነው የምንመለሰው ማለት ነው። ስለዚህ 144 ዲግሪ ለስንት ብር ይሆናል? ኤክስ ልበለው። እንግዲህ አሁን እየሰራ ያለሁት ለምግብ የሚሆነውን ነው፣ ይሄንን መደብ ነው እየሰራ ያለሁት። 144 ዲግሪ እንግዲህ ከዚሁ ከፓይ ቻርቱ የተሰጠን ነው፣ ዲግሪ ብለው ተሰጥተውናል። ስለዚህ የኤክስን ዋጋ ለማግኘት እነዚህን እናባዛና ከዚያ በትይዩ በኩል ያለውን በ360 ደግሞ እናካፍላለን። ስለዚህ ኤክስ እኩል ይሆናል 300 ይቅርታ ኤክስ እኩል ይሆናል 1400 ይቅርታ ዛሬ እንዴት ነው 100 ላለው ብዬ 1000 ይያልኩ ነው 144 ዲግሪ ሲባዛ 1500 ብር አይደለ ሲካፈል ለስንት ሲካፈል ለ360 ዲግሪ እንግዲህ 360 ዲግሪ እንግዲህ እነዚህን ያገኘሁት ከዚህ ነው። 360 ዲግሪ ማለትም ክቡ በጠቅላላ ለ1500 ከሆነ ለ144 ዲግሪ ስንት ብር ነው የሚሆነው ነው። እንግዲህ ይሄንን ጥያቄ በክሮስ መልቲፕሊኬሽን እንመለሰው። ስለዚህ ይሄ ብር ነው ማለት ነው ብር። አሁን ይሄንን ማቃለል ነው። ስናቃለለው እንግዲህ ከላይ ያለውንም ከስር ያለውንም በአንድ አይነት ቁጥር ማካፈል እንችላለን። በ12 ብናካፈል 144 ሲካፈል ለ12 12 ይሆናል። 360 ሲካፈል ለ12 ደግሞ 30 ይሆናል። እንግዲህ እንዴት ላድርገው? እንደዚህ ባደርግ ከዛ 1500 ሲካፈል ለ30 ባደርገው 50 ይሆናል እና 12 ጊዜ 50 ይመጣልኛል ማለት ነው። ይሄ ማለት 600 ብር። ይሄ ለምንድን ነው? ለምግብ ወይም food አይደል? ስለዚህ የመጀመሪያውን አግኝቻለሁ። ስለዚህ እዚህ ጋር ልጻፈው መሰለኝ፣ በሌላ ቀለም ላድርገው፣ እስቲ በዚህ ላድርገው 600 ብር ብዬ። በጣም ጥሩ። አሁን በዚሁ ስልት ሌሎቹንም እሰራለሁ ማለት ነው።
አሁን ደግሞ ለቁጠባ የሚወጣውን እኒ ለቁጠባ የተሰጠው እንግዲህ 72 ዲግሪ ነው። ስለዚህ ቅድም እንዳደረግነው 360 ዲግሪ ለስንት ብር ነበር? 360 ዲግሪ ለ1500 ብር ከሆነ ለ72 ዲግሪ ስንት ይሆናል ማለት እንችላለን። ለ72 ዲግሪ ስንት ብር ይሆናል? ይሄንን ኤክስ ብለው የኤክስ ዋጋ ወይም ደግሞ ለቁጠባ የምናወጣው ወይ አተዋበ በሚያወጣው ማለት ነው ስንት ይሆናል? እንግዲህ በዚሁ መሰረት ስንት ይሆናል? ቦታ ያስጠጋው ኤክስ እኩል ይሆናል 72 ዲግሪ ሲባዛ 1500 ብር ሲካፈል 360 ዲግሪ። እንግዲህ ይሄንን እናቃለለው ለጊዜ ሲባል እንግዲህ ይሄ 300 ብር ነው የሚመጣው። ስለዚህ ይሄኛውን እኩል ይሆናል 300 ብር ለምንድን ነበረ የ300 ብር ለቁጠባ ወይም ሴቪንግስ ለበለው እና ይሄ እንግዲህ 300 ብር ሆነ ማለት ነው። ስለዚህ እዚህ ጋር 300 ብር ብዬ በወይኒ ጠጅ ልጻፍ 300 ብር። አንዴ በአማርኛ አንዴ በእንግሊዝኛ ያደረኩኝ ያው ነው እንደገባችሁ ተስፋ አደርጋለሁ። እንግዲህ አሁን ለኪራይ ደግሞ 90 ዲግሪ ነው። እንግዲህ አሁን በክሮስ ማልቲፕሊኬሽን እንደዚህ ሰራለሁ ማለት ነው። ቦታ እንዲበቃኝ ለ360 ዲግሪ 1500 ብር ከሆነ ለ90 ዲግሪ ነው። ለኪራይ 90 ዲግሪ ነበረ። ለኪራይ 90 ዲግሪ ከሆነ ለኪራይ ስንት ብር ነው ማለት ነው ብዬ ጠይቃለሁ። የኤክስ ዋጋ እኩል ይሆናል 360 ተሳሳትኩ። ኤክስ እኩል ይሆናል እነዚህን ነው የማባዛው ከዛ በዚህ አካፍላለሁ ማለት ነው። ስለዚህ ኤክስ እኩል ይሆናል 90 ፓረንጓዴ 90 ዲግሪ ሲባዛ በ1500 ብር ሲካፈል ለ360 ዲግሪ። አሁንም እኔ አዋቃልዬ መልሱን ልንገራችሁ። መልሱ 375 ብር ነው። ስለዚህ 375 ብር ለኪራይ እሺ ወይም ሬንት። ስለዚህ ይሄንን በቀይ ላስመርበት። ስለዚህ ይሄኛው ለኪራይ የሚወጣው ገንዘብ 375 ብር ነው ማለት ነው። 375 ብር ይሄ ልጻፍ። መጨረሻ ላይ የሚቀረን ለነዳጅ የሚወጣው የገንዘብ መጠን ነው። እንግዲህ በክሮስ ማልቲፕሊኬሽን ማድረግ እንችላለን ወይም ደግሞ እነዚህን ሁላ ደምረን ከዋናው ላይ ወይም ደግሞ ከበጀቱ በጠቅላላ ስንት እንደነበረ እናቃለን። 1500 ነው። ከሱ ላይ መቀነስ እንችላለን። ግን አሁን ዝብዬ በክሮስ ማልቲፕሊኬሽን እንደገና ልስራው። ስለዚህ በክሮስ ማልቲፕሊኬሽን ስሰራው ምንድነው የሚሆንልኝ? በፊት እንዳደረኩት ሁሉ 360 ዲግሪ ለ1500 ብር ከሆነ ለ54 ዲግሪ ያው የተሰጠን ማለት ነው። እዚህ ጋር አነሰች እንጂ 54 ነው ለነዳጅ የ54 ዲግሪ ነው ለነዳጅ የተመደበላት። ስለዚህ ለ54 ዲግሪ ከሆነ 54 ዲግሪ ስንት ብር ይሆናል የሚለውን እንመልስ ኤክስ። እሺ አሁንም በክሮስ ማልቲፕሊኬሽን ኤክስ እኩል ይሆናል 54 ዲግሪ በአረንጓዴ ዲግሪዎቹን ሁሌ በአረንጓዴ ለማድረግ ነበር ሐሳቤ። 54 ዲግሪ ሲባዛ 1500 ብር ሲካፈል 360 ዲግሪ። አሁን ማቃለል ነው የሚገባኝ። እናንተ ወይ እንደዚህ አብዝታችሁ ከዚህ በዚህ ማካፈል ትችላላችሁ ወይም የጋራ አብዢዎቹን ማቃለል ትችላላችሁ። እኔ አስልቼ ልምጣ።
225 ብር ነው የሚሆነው 200 ኦ 255 ብዬ ልጽፍ ነበር 225 ብር ለምንድን ነው የሚወጣው ለነዳጅ ስለዚህ ለነዳጅ ወይም ፊውል ማለት ነው እዚህ ጋር ጽፈቴ ትንሽ ተብላሽቷል ግን እንደገባችሁ ተስፋ አደርጋለሁ ያው ዋናው እናንተ መረዳታችሁ ነው ስለዚህ ስንት ነው 200 250 225 ወይኔ ዛሬ 225 ለ ፊውል ይውላል ማለት ነው 225 225 ብር እዚህ ጋር ትንሽ እንትናለ ተደራረበ አንዱን ሳዞሮ ስለዚህ ለእያንዳንዱ መደብ ስንት ስንት ብር እንደሚያወጣ አይተናል አውቀናል ማለት ነው ስለዚህ እዚህ ጋር ጻጻፈ አደራረበው እንጂ እዚህ ጋር በሳጥን አድርገናል አቶ አበበ 600 ብር ለ ምግብ 300 ብር ለቁጠባ ወይም ሴቪንግስ 375 ብር ለኪራይ እና 225 ብር ለነዳጅ ነው የሚያወጣው ሁሉንም አንድ ላይ ብንደምረው 1500 ብር ይሆናል ማለት ነው እዚህ ጋር ይቅርታ እንደዚህ ሳደርግ ነው የተሳሳትኩት እና እቺ 300 ብር የተባለችው ይሄው 300 ብር የተባለችው ለቁጠባ ናት ስለዚህ እዚች ጋር የምግብ መደብ ላይ ተቀምጣለች ከይቅርታ ጋሱን የቴክኒክ ችግር ነው ግን አያችሁ ለእያንዳንዱ መደብ ስንት ብር እንደሚያወጣ አግኝተናል ማለት ነው ስለዚህ እናንተም በክሮስ ማልቲፕሊኬሽን በመጠቀም አንድ ፓይ ቻርት ቢሰጣችሁ እንዴት አድርጋችሁ የተለያዩ መረጃዎችን ጨምቃችሁ ማውጣት እንደምትችሉ ያው በዚህ ምሳሌ አይታችኋል ማለት ነው